ሄሎ ጤና ይስጥልን እንደምን አላችሁ። ዛሬ ደግሞ የሰባተኛ ክፍል ዩኒት 6 ኤንቫይሮንመንት የሚለውን ይዘን እናገራለን። ሰብስክራይብ፣ ሼር፣ ኮሜንት እና በማድረግ ለጓደኞቻችሁ ቻናሉን በማስተዋወቅ ተባበሩን እንጠይቃለን። ወደ ትምህርቱ እንገባለን ማለት ነው። እንኳን ደህና መጣችሁ። Okay, the main content of the presentation or the lesson consists three main points. The first 6.1 which focus on habitat, 6.2 which focus on studying habitats, and 6.3 which focus about food relationships among organisms ማለት ነው። በዚህ ዩኒት ላይ ሶስት ዋና ቁም ነገሮች ስናስታውሱ የመጀመሪያው ዩኒቱ ርዕሱ ኢንቫይሮንመንት ነው፣ አካባቢ ማለት ነው። በዚህ ላይ የምናወራው እያንዳንዱ እንስሳ ከአካባቢው ጋር ያለውን ኢንተራክሽን እናወራለን። አንዱ እንስሳ ከሌላው እንስሳ ጋር ያለው ጋርና ከአካባቢው ጋር ያለው ግንኙነት እናወራለን። በዋናነት ሶስት ነጥቦች እናያለን። የመጀመሪያው ሀቢታት ምንድን ነው የሚለው እናያለን። ሀቢታት ማለት የእንስሳት መኖሪያ ነው። በደት ዝርዝር እናየዋለን። ስተዲንግ ሀቢታቶችን እናጠናለን። በምን ይጠናሉ የሚለው እናያለን። ቀጥሎ ፉድ ሪሌሽንሺፕ ማለት በእያንዳንዱ ኦርጋኒዝም መካከል ያለውን የምግብ ሰንሰለት ወይም ትስስር ሪሌሽንሺፕ ለማየት እንሞክራለን። አዝ ኢንትሮዳክሽን ያው መግቢያ ማለት ነው። why it is important to know about the environmenትን ማጥናት ወይም ማወቅ ለምን አስፈለገ የሚለው ጥያቄ እናያለን። መጀመሪያ አንድ ሶስት ነገሮች እናያለን። ለምን አስፈለገ ስንል መጀመሪያ because of environmental change አካባቢያችን በየጊዜው ስለሚቀያየር መጠናት አለበት። ምን ሊያመጣ ይችላል፣ ምን ጉዳት ያመጣ የሚለው መታወቅ አለበት። በየጊዜው ኤንቫይሮንመንታችን ማወቅ ማጥናት አለብን ለለውጦቹ መልስ ለመስጠት። ለምሳሌ በረሃነት የተስፋፋ ከሆነ ችግኝ you should exercise afforestation. If there is soil erosion we should also expand plantation and so on. ለምሳሌ የአፈር መሸርሸር የሚበዛ ከሆነ ፕላንቴሽን ማስፋፋት አለብን። የበረሃ መስፋፋት ከሆነ ያን ለመቋቋም ደግሞ ፎረስቶችን ወይም ደግሞ የደን ተከላ መርሃ ግብር ማስፋፋት ስላለብን ኤንቫይሮንመንታችን ማወቅ ያስፈልጋል። አካባቢያችን ስናቅ ምን ተፈጥሯል፣ ምን መፍትሄ ያስፈልገው የሚለው ማወቅ ስለሚቻል the other point ነው the natural and human made contribution on the environmental change። ሌላው ደግሞ ለመጣ አስፈልገ ስንል ነው the natural and human made contribution የሰው ልጆችና የተፈጥሮ የሰው ልጆች እንቅስቃሴ ተግባራትና ተፈጥሮ በራሱ ኤንቫይሮንመንት ምን አይነት ተጽዕኖ አምጥቷል የሚለውን ነገር ለማወቅና ለሚፈጠሩ ችግሮች መፍትሄ ለመስጠት the other point to understand climate change። ሌላው አካባቢያችን ማውጣት ለምን አስፈለገ ብንባል የክላይሜት ቼንጅ የአየር ንብረት መለዋወጥ የዓለም ሙቀት መጨመር ሊሆን የአየር ክላይሜት ማለት የአየር ንብረት ነው። የዓለምን የአየር ንብረት ወይም ሁኔታ ለውጦቹን ለመቆጣጠርና ለማየት ያስችላል። ለምሳሌ ክላይሜት ቼንጅ ስንል ለምሳሌ ግሎባል ዋርሚንግ ሊሆን ይችላል፣ የዓለም ሙቀት መጨመር ይችላል። ፖር ፕሮዳክቲቪቲ ኦፍ ሃርቨስት የፕሮዳክቲቪቲ መቀነስ፣ ፖር ማለት ደካማ ነው። የምርት ሃርቨስት ምርት ማለት ነው፣ የምርት መቀነስ ነው። the other point it's important to understand the environment air pollution የአየር ብክለት እንዴት ነው የሚለውን ነገር አየሩ በምን ያህል ተበክሏል፣ ምን ያህል መደረግ አለበት የሚለውን ነገር ለማወቅ ኤንቫይሮንመንቱ መጣት አለበት። the other point soil erosion የአፈር መሸርሸር አለ የለም፣ ካለ ምን መደረግ አለበት መፍትሄ ለማስቀመጥ እሱም ኤንቫይሮንመንቱ መጣት አለበት። the other the results of deforestation የደን ምንጣሮ አለ የለም የሚሉትን ነገሮች ለማወቅና መፍትሄ ለማስቀመጥ ያገለግላል። ስለዚህ እነዚህ ችግሮች ለማወቅና መፍትሄ ለችግሮች መፍትሄ ለማስቀመጥ ኤንቫይሮንመንቱን ማደር አለበት፣ መጠናት አለበት፣ ማወቅ ያስፈልገናል። ኋይ ለምን እነዚህ ምክንያቶችን አሉ ማለት ነው። ለመጥናት አስፈልገ በሚባል አሁን የዘረዘርናቸው ነጥቦች በሙሉ ይካተታሉ ማለት ነው። ዋናው ሶስት መሰረታዊ ነገሮች ናቸው ያሉት። ፈርስት because of environmental change ለመጥናት አስፈልገ ብንባል because of environmental change። ሁለተኛው to know the natural and human made contribution። the third point to understand climate change such as global warming. Okay, so let's talk about environment also. Good understanding about the environment is a base to care for the natural system ማለት ነው። ጥሩ የሆነ የኤንቫይሮንመንት መረዳት ካለን አካባቢያችን ጥሩ መረዳት ካለ ናቹራል ሲስተሙ የተፈጥሯዊ ሁኔታው እንዲጠበቅ ከፍተኛ አስተዋጽኦ አለ ማለት ነው። ስለዚህ environment is everything in the surrounding of the environment። environment ስንል ማለታችን environment is everything in the surrounding of the organism። ኦርጋኒዝሙ በዙሪያ ያሉ ነገሮች በሙሉ ጠቅላላ ምን ብለን እንጠራለን? ኤንቫይሮንመንት ትለዋል። ይሄ ምን ይዛል? ባዮቲክ ኮምፖነንት ነው። ባዮቲክ የሚባል ህይወት የሌላቸው አፈር፣ ድንጋይ እና ውሃ የመሳሰሉ ሊሆን ይችላል። ባዮቲክ ስንል ደግሞ አብሮት ተሱ ከእንስሳው ጋር ከኦርጋኒዝም ጋር የሚኖሩት ሌሎች እንስሳትን ይጨምራል ማለት ነው። ስለዚህ ኤንቫይሮንመንት ምን እንደሆነበት ኤቭሪቲንግ ኢዝ ሰራውንዲንግ ኦፍ ዘ ኦርጋኒዝም ህይወት ባለው ነገር በእንስሳው ዙሪያ ያሉ ማንኛውም ነገር ስለሆነ ኤንቫይሮንመንት ብለን እንጠራዋለን። ኦኬ
the first main point 6 point what's known as habitat ማለት ባጭሩ የእንስሳት መኖሪያ ማለት ነው። የእንስሳት መኖሪያ known as habitat ነው። what is habitat? Habitat is a place where an organism lives and reproduces in its environment. habitat ስን አንድ ኦርጋኒዝም ሊቭ የሚኖርበትና ሪፕሮዲዩስ የሚራባበት ቦታ known as habitat ብለን እንጠራዋለን። it is a natural home or address of the organism የኦርጋኒዝሙ ተፈጥሯዊ መኖሪያው ነው። ተፈጥሯዊ ስንል ማታች ለምሳሌ አንድ ወፍን በቤት ውስጥ እናስቀምጣት አሁን ትክክለኛ ሄታታ አይደለም፣ ተፈጥሯዊ አይደለም። መራባት ካልቻለች መኖር ካልቻለች የአርቲፊሻል ነው የሚሆነው፣ ሰው ሰራሽ ነው። ትክክለኛ የሚባለው ኢንቫይሮንመንት በተፈጥሮ እንስሳው የሚኖርበት አካባቢ ማለት ሀቢታት እንጠራዋለን ማለት ነው። ሀቢታት ካን ቢ ምን ሊሆን ይችላል? ሀቢታት አንድ እንስሳ መኖሪያ ምን ሊሆን ይችላል? አንደር ስቶንስ ሊሆን ይችላል፣ ከድንጋይ በታች ለምሳሌ ድንጋይ ስትፈነቅሉ ጩጫ ልታገኙ ትችላላችሁ። ሀቢታት ነው፣ ጩጫው ነው ሀቢታት ነው ማለት ነው። ቦቶም ኦፍ ዘ ፖንድ የውሃ ኩሬዎች ስር ሊገኝ ይችላል የሆነ ህይወት ያለው ነገር። ክሊን ስትሪም የምንጮች ላይ፣ ሪቨር ኤጅ የወንዞች ዳርቻ አካባቢ ላይ፣ ፎረስት ጫካ ሊሆን ይችላል ኤንድ ሶ ኦን። ስለዚህ ሀቢታት ብዙ አይነት ነው ማለት ነው፣ እንደ እንስሳው ባህሪ ይለያያል። ሎክ ደ ሲ አዝ ኢንትራክሽን ዘ ታድፖል ሀፒት ታድፖል ማለት የውሃ እናት ብለን የምንጠራቸው ናቸው። የእንቁራሪት ሲፈለፈሉ ከዛ በኋላ ያለው ስቴጅ ነው ታድፖል ብለን እንጠራዋለን። የታድፖል ሀቢታቱ ምን ይመስላል የሚለው ዘ ኢንቫይሮንመንት ካን ቢ አ ፖንድ ኮሬ ሊሆን ይችላል። ኮንሲስትስ ዋተር ውሃ ይዛል። ቴምፕሬቸር ሙቀት ሊኖረው ይገባል። ኤንድ ኦልሶ ዜር መስት ዋት ኦክሲጅን ሊኖረው ይገባል። ስለዚህ ታድፖል እንደሆነ ይቺ የውሃ እናት ብለው ተፈጥሮ ማለት ነው። ሰኩሪት ተብሎ የሚጠራ ሰኩሪት ነው ብሎ የሚሏቸው አንዳንድ ቦታ ላይ እንቁራሪቱ ከእንቁራሪት ከጣራባን ሊፈለፈል ወደ እንቁራሪት ከመሄዱ በፊት ያለው ጅራት ያለው ነገር ነው ታድፖል ብለን እንጠራዋለን። ኢንቫይሮንመንቱ በውስጡ ምን ይዛል? ውሃ ይዛል፣ ቴምፕሬቸር ሙቀት ይዛል፣ ኦክሲጅን ይዛል ነው። ሶ ዘ ዋተር ዘ ኦክሲጅን ኤንድ ዘ ቴምፕሬቸር አር ፓርት ኦፍ ዘ ታድፖልስ ኢንቫይሮንመንት። እነዚህ አሁን ፓርት ናቸው። ውሃ አለ፣ ኦክሲጅን አለ፣ እነዚህ ፓርት ኦፍ ዘ ታድፖል ኢንቫይሮንመንት ናቸው። ኦንዶርሶ ዜር ኢዝ ኦፍ ዘ ፉድ ውሃ ውስጥ እንደ ትንሽ አሳ የሚመስለው አልጌዎች ስላሉ ያን ይመገባሉ። ዘ ፕሬዴተርስ ኢቭን የራሱ ታድፖል የሚመገቡ ሌሎች ምኖች አሉ እንስሳቶች። ፕሬዴተር ማለት አዳኝ ማለት ፕሬዴተር ማለት። ስለዚህ እነዚህ በሙሉ ዘ አር ፓርት ኦፍ ታድፖልስ ኢንቫይሮንመንት ነው። ስለዚህ አንድ ነገር የአንድ ኦርጋኒዝም ኢንቫይሮንመንት ስንል አየርን ውሃን የሚመገበውንና እሱን ራሱ የሚበሉትንም ጨምሮ ኢትስ ኖን አስ ኢንቫይሮንመንት ብለን እንጠራዋለን ማለት ነው። ኦኬ ሶ habitat can be aquatic habitat or terrestrial habitat based on the nature of the environment። አካባቢውን በማየት ሀቢታትን በሁለት የእንስሳት መኖሪያ በሁለት መክፈል እንችላለን። ኢትስ ኖን አስ aquatic habitat and terrestrial habitat። what the difference? aquatic habitat refers to for organisms that live in a water በውሃ ውስጥ የሚኖሩ እንስሳት ከሆነ ኢንቫይሮንመንታቸው ምን ተብሎ ይጠራል ማለት ነው? መኖሪያቸው ኢትስ ኖን አስ aquatic habitat። aqua means water ማለት ነው። it includes the aquatic habitat includes ፖንድስ ኮሬ ማለት ነው። ስትሪምስ ምንጭ ማለት ነው። ሪቨርስ ወንዞች፣ ሲስ ኤንድ ኦሽንስ ውቅያኖሶችና ባህሮች በዚህ በአኳቲክ ኢንቫይሮንመንት ውስጥ ይካተታሉ ማለት ነው። አኳቲክ ሃቢታትስ አር suitable for fishes, algae, tadpole, ducks and tortoise። ፍላሽ አሳ ነው። አልጌ የባህር ውስጥ አረም እንደማለት ነው። ታድፖል ቅድም እንደነገርኳችሁ እንቁራሪቶቹ ወደ እንቁላል ከጣሉ በኋላ ያለው ስቴጅ ነው። እንቁራሪት አራት እግር ከሚኖራቸው በፊት ጅራት ያላቸው ነገር ይኖራሉ። ታድፖል ብለን እንጠራቸዋለን። ዳክስ ዳክዬዎች ናቸው። ቶርቶይስ የባህር ውስጥ ኤሊ የመሳሰሉት ናቸው። እነዚህ ምን አይነት ኢንቫይሮንመንት ይስማማቸዋል? አኳቲክ ሀቢታት ይስማማቸዋል። አኳቲክ ስንል ውሃማ የመኖሪያ አካባቢ ማለት ነው። ተረስትሪያል ሀቢታት ኢንክሉድስ ፎር ኦርጋኒዝምስ ዛት ሊቭ ኦን ላንድ መሬት ላይ የሚኖሩ እንስሳዎች ከሆኑ ጠቅላላ መሬት ላይ የሚኖሩ እንስሳት አካባቢያቸውን ወይም ሀቢታታቸውን ብለን እንጠራዋለን። ተረስትሪያል ብለን እንጠራዋለን። the other it includes the terrestrial environment includes forests ጫካ፣ ማውንቴንስ ተራራ፣ ሂልስ ጉብታዎች፣ ሮክስ አለት ሊሆን ይችላል፣ ሶይልስ ኢቭን መሬት ወይም አፈር በተረስትሪያል ኢንቫይሮንመንት ወይም ሀቢታት ስር ይካተታሉ ማለት ነው። ተረስትሪያል ሀቢታትስ አር suitable for birds ወፎች፣ ኢንሴክትስ ለበራሪዎች፣ ወርምስ ትላትልና ኢቭን ኦልሶ they are essential for trees ዛፎችም ምን አይነት ኢንቫይሮንመንት ይመቻቸዋል ማለት ነው? ተረስትሪያል ኢንቫይሮንመንት ይመቻቸዋል ማለት ነው። From the diagram you can see the major classification of habitat. Habitat can be grouped terrestrial habitats and aquatic habitats. The aquatic habitats includes oceans, ponds, rivers and so on. The terrestrial habitats includes deserts, mountains and grasslands. But this is the second division. That means the second hierarchy is not important for you, but you can understand that habitats can be grouped into two: terrestrial habitats and aquatic habitats.
rather is not essential for grade level now. The next topic that we will discuss is what the difference between population and community. What is population? Population refers to a group of living organisms of the same species that live in a particular area for a specific time is called population. ምን ማለት ነው? population ማለት ሶስት ነገሮችን ማሟላት አለበት። አንደኛው the same species መሆን ዝርያው አንድ አይነት መሆን አለበት። ሁለተኛው particular area መሆን አለበት። particular area ስንል አንድ የተወሰነ አካባቢ መውሰድ አለበት። and also the third criteria for specific time ስንል የተወሰነ ወይም የተጋወቀ ጊዜ መሆን አለበት። ለምሳሌ እንውሰድና እንጦጦ ተራራ ላይ በ2013 ዓመተ ምህረት ያሉ የአዕዋፋት ዝርያ ወይም አዕዋፋም ብዙ አይነት ነው። አዕዋፍ ብዙ ስለሆነ ሌላ እንውሰድና በእንጦጦ ተራራ ላይ የሚገኙ በ2013 ዓመተ ምህረት የሚገኙ የጦጣ ዝርያዎች ስንል አሁን ተመልከቱ። የት ቦታው ስፔሲፊክ ኤሪያ ስንል እንጦጦል፣ ስፔሺስ ስንል ጦጣል፣ ኤፓል፣ ፓርቲኩላር ኤሪያ እንጦጦ ብለና ስፔሲፊክ ታይም ስንል ደግሞ 2013 ብለን። ስለዚህ ፖፑሌሽን ስንል በአንድ በተወሰነ አካባቢ የተወሰነ ዝርያ በተወሰነ ኤሪያ ተከልሎ የሚኖር ከሆነ ነው አስ ፖፑሌሽን ብለን እንጠራዋለን። አንድ ዝርያ መሆን አለበት። ኤግዛምፕል ኦፍ ፖፑሌሽን ኦፍ አልጌ፣ ፖፑሌሽን ኦፍ ፊሽ፣ ፖፑሌሽን ኦፍ በርድስ፣ ፖፑሌሽን ኦፍ ኢንሴክትስ፣ ፖፑሌሽን ኦፍ ሂውማን ቢንግ። ስለዚህ ስለ አንድ ዝርያ ብቻ ነው የሚያወራው ማለት ነው። ዓመተ ምህረት ሊኖረው ይገባል። ስለ ፖፑሌሽን ስናወራ ኤንድ ኦልሶ ፓርቲኩላር ኤሪያ ያስፈልገዋል። ፖፑሌሽን ሂውማን ቢንግ ኢን አዲስ፣ ፖፑሌሽን ኦፍ human being in Desi, population of human being in Ethiopia, in East Africa ያል የተወሰነ ኤሪያ መከለል አለብን ማለት ነው። so population may be found distributed randomly or uniformly or in a group። ስለዚህ አንድ ፖፑሌሽን አንዳንዶቹ በራንደም በአጋጣሚ ተበታተኑ ሊኖሩ ይችላሉ። አንዳንዶቹ ደግሞ ዩኒፎርም ወጥ በሆነ አካባቢ ተሰራጭተው ሊገኙ ይችላሉ። አንዳንዶቹ ደግሞ በግሩፕ ሊኖሩ ይችላሉ። if it is clear to talk about population, it's time to talk about community. ስለ population ግልጽ ከሆነ የሚቀጥለው ስለ community እናወራለን ማለት ነው። community is nothing, it is a multiple of what? population. A community is called various living things. look እዛኛው remember population ላይ particular species one species ነበር only single species ነበር። እዚህኛው ግን community is all the various living things or species or populations living and interacting in a particular area. በአንድ አካባቢ የተለያዩ ፖፑሌሽኖች አብረው በጋራ የሚኖሩ ከሆነ it's known as community ብለን እንጠራዋለን። so a group of populations that live together in a given habitat are called community. from the diagram you can understand for the first organism have you seen on the left corner of the diagram organism it's a single, that's why it's known as organism ብለን እንጠራው። ብቻውን ነው organism ብለን እንጠራዋለን። ኦርጋኒዝሞቹ ሰብሰብ ሲሉ ደግሞ ብለን እንጠራቸዋለን። አንድ አይነት ዝርያ ነው። ተመልከቱ ኤሪያው ተከልሏል። ያው አመት ወደ እዚህ ተከታተለ እንጂ ኤሪያው ተከልሏላቸው። እዚህ ደግሞ አንድ አይነት ኦርጋኒዝም ሰብሰብ ብሎ ሲኖር ምን ብለን እንጠራዋለን? ስለ አንድ ግሩፕ ስናወራ ፖፑሌሽን ብለን እንጠራዋለን። የሚቀጥለው ታይቶ ሶስተኛው ሴሚስፌር ላይ ስትሄዱ ደግሞ ኮሚኒቲ የሚላል ምን አለ? እዚህ ጋር እንደሚዳቁ አለ፣ እነዚህ የብራ ሌሎች ምሳሌዎች እንደምትዋያቸው። ከዛ ጀማ አንበሳ እዚህ ጋር ነብር አለ፣ ቮልቸር እዚህ ጋር ጥንባንሳ አለ። እንደዚህ ደግሞ ዛፎች አሉ። ይኸው ዛፍ እዚህኛው ዛፍ የለም ይታያቸዋል። ሳር ነበር የሚመገቡት እንጂ ዛፍ አለ፣ እዚህ ሳር አለ። ብዙ አይነት ዝርያዎችን የሚይዝ ኮሚኒቲ ነው አስ ኮሚኒቲ ብለን እንጠራዋለን። ብዙ አይነት ዝርያዎች ኮሚኒቲ ካለው ደግሞ ከኢንቫይሮንመንት ጋር ጨምረን ኮሚኒቲ ነው አስ ኢኮሲስተም ብለን እንጠራዋለን ማለት ነው። አሁን ታውቁ የሚገባው ነው ኦርጋኒዝም፣ ፖፑሌሽን እና ኮሚኒቲ የሚለው ዲፈረንስ ብቻ ነው። ኢኮሲስተሙ ደግሞ ስፌርን አትሞስፌርን ሲጨምር ይሄ የመኖሪያ አካባቢ ለምን ሲጨምር ስለሆነ አስ ባዮስፌር ብለን እንጠራዋለን። ኢኮሲስተም ስንል ጠቅላላ ህይወት ያለው ነገር ትስስር ማለት ነው። ሁሉንም ይዞ አየሩንም ይዞ ማለት ነው። anyhow you are obligated to understand organism, population and community for your grade level. Don't bother about the next extension part. Okay, this is a simple representation of what's the difference between population and community. ያው population ላይ and the same species and ዝርያ ብቻ ነው። whereas on the community side you can see multiple species. You can understand this simply. Studying this is the next main topic of the unit. 6.1 we talk about habitat. 6.2 we will talk about studying a habitat. habitat እንዴት እናጠናለን? habitat እንዴት እናጠናለን እናያለን ማለት ነው። estimation of the number of population within a habitat. በአንድ ሀቢታት ውስጥ በአንድ የመኖሪያ የእንስሳት መኖሪያ አካባቢ ላይ እንዴት ቁጥራቸው መገመት ይቻላል? በማጥናት ብቻ የሚሆን ነገር እናያለን ነው። so identifying different species
that is population or community require systematic approach or scientific approach በአንድ አካባቢ የተለያዩ ዲፈረንት ስፒሺሶችን ወይም ደግሞ አንድን ፖፑሌሽን ሊሆን ይችላል ኦር ኮሚኒቲ ሊሆን ይችላል በቁጥር ገልጾ ለማጥናት ወይም ምን ያስፈልጋል we should exercise systematic approach or shortly it's known as scientific approach ሳይንሳዊ መንገድ መከተል አለብን ቁጥራቸውን ለመናገር ስለዚህ ትንታኔ ለመስጠት ሌላ ሳይንቲፊክ አፕሮች ዩዝስ ቫሪየስ ቱልስ ኤንድ ቴክኒክ ሳይንቲፊክ አፕሮች ደግሞ የምንጠቀመው ቫሪየስ ቱልስ ማለት መሳሪያዎች ናቸው ማይክሮስኮፕን ጨምሮ ሌሎችም የፊልድ መሳሪያዎች አሉ ቴክኒክስ ደግሞ ዘዴዎቹ ነው ስለዚህ ሳይንቲፊክ አፕሮች ስንል ሳይንቲፊክ መንገድ ስንል ቱልስና ቴክኒክ አለው ቱልስና መሳሪያዎች ናቸው የምንጠቀምባቸው መሳሪያዎች ሜትር ልንለካ እንችላለን በገመድ ልናጥር እንችላለን መሳሰሉት እነዚህ አርኖናስ ቱልስ ብለን እንጠራቸዋለን የምንጠቀምባቸው መሳሪያዎች ከሆነ ቴክኒክ ደግሞ የምንጠቀምበት መንገዱ ወይም ዘዴውን ከሆነ ቴክኒክ ብለን እንጠራዋለን ማለት ነው studying habitat habitat የመኖሪያዎች ማጥናት ነው ለምንጠናበት መንገድ የመጀመሪያው ቴክኒክ ነው as sampling ብለን እንጠራዋለን sampling ማለት የናሙና አጥናት ማለት ነው አንድን ብዙ ነገር ከማጥናት የተወሰነ ብቻ አጥንተን መወሰን ለምሳሌ እናንተ የክፍላችሁ ተማሪ 50 ተማሪ ቢሆን 50 ተማሪ እድሜ ላናቅ እንችላለን ስለዚህ ምን እናደርጋለን ከ50ዎቹ ደስ ያለን በሳምፕል ወስደን የ10 የ15 ሰው ሳምፕል ወስደን ከዛ በኋላ አባስተን ማስቀመጥ እንችላለን ይሄው ሳምፕሊንግ ማለት በናሙና ማጥናት ነው ሁሉም ነገር ሳይሆን ካለው ነገር ላይ ተወሰኖች ማጥናት ነው sampling is one of the scientific technique ነው to identify population of a species ያንድን ኦርጋኒዝም ዝርያ ቁጥሩን ለማወቅ የምንጠቀምበት ሳምፕሊንግ ብለን እንጠራዋለን by sampling we take a portion or sample of the area to estimate the population of a species in a given habitat ለምሳሌ እንጦጦ ዛራ ላይ ምን ያህል የጦጣ ዝርያ አለ ብንባል እያንዳንዱ ጦጣ ዝርያ መጥቶ አይተበቅብንም እንደው እናደርገው አንድ አካባቢን ከልላለን ከዛ ውስጥ ቆጥረን ኤሪያው ለምሳሌ 1000 ካሬ ከሆነ የ100 ካሬ 200 300 ካሬውን ቆጥረን አባስተን ይሄ ከ100 ከ300 ካሬ ይሄን ያክል ተገኘ ጠቅላላ ይሄን ያህል ብሎ መገመት ኤስቲሜት ማድረግ ይቻላል ማለት ነው ይሄ ሳምፕሊንግ ይባላል used to estimate the total number of organisms in habitat ስለዚህ ጠቅላላ ለመገመት ኤስቲሜት ማድረግ ያስችለናል ማለት ነው in sampling it is a good to take several samples from different parts of the habitat randomly ሳምፕሉን ውስጥ በጊዜ ጥሩ የሚሆነው ምንድነው ቴክ several ሳምፕል መወሰድ አለበት ብዙ ጊዜ ሳምፕል መወሰድ አለበት from different parts of habitat sampling should be taken at a regular interval because of seasonal fluctuations sampling ሲወሰድ በሬጉላር ኢንተርቫል መሆን አለበት ሬጉላር ኢንተርቫል ማለት ለምሳሌ በአንድ አመት ላይ ያለውን ቁጥር መውሰድ ብንፈልግ በየ3 ወር መውሰድ ካለበት በየ3 መቆጠር አለበት አይ በየ2 ወር መቆጠር አለበት ካለ በየ2 ወር መቆጠር አለበት አንድ ጊዜ አሁን ለምሳሌ የዛሬ መጀመሪያ ቆጠርነውን ዛሬ ቆጠርን ነበር ከ2 ወር በኋላ መቁጠር ሲኖርብን ከ3 ወር በኋላ ቆጠር የሚቀጥለውን ደግሞ ከ2 ወር በኋላ ቆጠር የሚቀጥለውን ደግሞ ከአንድ በኋላ ቆጠር እንደዛ የሚሆን ከሆነ ፍላክቹዌሽን ስለሚፈጠር የምንወስድበት ኢንተርቫል ጋፑ ኮንስታንት መሆን አለበት 2 ወር ከሆነ በየ2 ወር 3 ወር ከሆነ በየ3 ወር በየአመቱ ከሆነ በየአመቱ እንጂ እንደፈለገ የተነሳ መውሰድ አንችልም ነው ሲዝናል ፍላክቹዌሽን የወቅቶች መፈራረቅ ስለሚያስከትል ተጽዕኖ ስላለበት so the other point related to sampling ጋር አብረምናሳው ፖይንት ኳድራት ነው quadrat is a square or rectangular frame made of metal wood or spaced out with string on the ground quadrat ማለት ባጭሩ አራት ማዕዘን የሆነ ለጥናት ለአንድ አካባቢ ለማጥናት የምንጠቀምበት ሴት አፕ ነው ወይም ደግሞ አሬንጅመንት ነው ማለት ነው ስለዚህ quadrat can be made up of an area of 0.5 meter up to times 0.5 meter which is equal to 0.25 meter square በዚህ መልኩ ቢያንስ እስከዚህ እንኳን መስራት ይችላል ማለት ነው ዝቅተኛ ነው ይባል quadrat are best suited for sample vegetation quadrat ደግሞ ጥሩ የማጥናት መንገድ የሚሆነው ከእንስሳት ይልቅ ምን ላይ ነው vegetation እጽዋትን ለማጥናት ያገለግላል the quadrat must be placed at random throughout the habitat የሚጠናው habitat ላይ ኳድራቶች ሲቀመጡ ራንደም መሆን መቻል አለበት ኳድራት ማለት ለምሳሌ እንበልና አንድ የእንጦጦ ተራራ ላይ ምን ያህል አንድ ቦታ ላይ ምን ያህል የእጽዋት ዝርያ ያለ ማጣብ ብንፈልግ ሙሉ ተራራውን አናጠና መጀመሪያ እንከልላለን ከከለልን በኋላ ኳድራት እንሰራለን ኳድራቱን ከሰራን በኋላ እዛው ውስጥ ያለው አጥተን ማስቀመጥ በሳምፕል ከዛ የጠቅላላ ማግኘት እንችላለን ማለት ነው using quadrant መጠቀም እንችላለን የሚለው ነው ያለን ፈርት quadrants are sample used to identify and estimate the number of plant communities in a given habitat በአንድ የእንስሳት መኖሪያ አካባቢ ላይ ምን ያህል እጽዋት አለ የሚለው ነገር ለማጥናት የሚያስችለን ሴት አፕ ወይም ደግሞ አሬንጅመንት ነው as
ኳድራንት ብለን እንጠራዋለን። ፖይንት ቱ ቢ ኮንሲደርድ ቱ ዩዝ ኳድራንት ስንጠቀም መታየት ያለባቸው ነጥቦች ፈርስት ማፕ ዚ ኤሪያ የሚጠናው አካባቢ ምን መደረግ አለበት? ማፕ መደረግ ካርታ መነሳት አለበት። ስዕል መሳት ዝም በእንዳገኘን አንተክልም ሄደን ማጣት የምንፈልገው አካባቢ ለምሳሌ ኳስ ሜዳ አካባቢ ከሆነ ኳስ ሜዳ የሆነ ደን ከሆነ የደኑ አካባቢ በማፕ በካርታ መቀመጥ አለበት ማለት ነው። መጀመሪያ ስራችን ከዛ በዚህ መልኩ ኳድራንቶቹ ይሰራሉ ማለት ነው። ይታያቸው እዚህ ጋር በከራ ሆነ የሆነ ይልጠና ነው እስከምታያቸው እነዚህ ኳድራንት ይባላሉ ማለት ነው። እዚህ ውስጥ ያለው እናጠናለን። ይችን እያንዳንዱ እናጠና ከጠናም በኋላ በዚህ አካባቢ ያለው ጠቅላላ መናገር ይቻላል ማለት ነው። ከሁለታዎች So the first thing is mapping the area. The second point to be considered is the quadrant. Know the total coverage of the habitat. ምናጠናው የእንስሳት መኖሪያ አካባቢ ምን ያህል ያካልላል የሚለው ነገር ማጥናት አለብን። ዝም ብለን ተነስተን ማጥናት ኳድራንት መስራት አንችልም ማለት ነው። ምናጠናው ምን ያህል ኤሪያ ነው፣ ከዛ ውስጥ ምን ያህል ሳምፕል ይወሰዳል የሚለው ነገር መወሰድ አለበት። ነው ዘ ቶታል ከቨሬጅ ኦፍ ዘ ሃቢታት። the other point must be a random setup. ኳድራንቱ ሲሰራ እዚህ አካባቢ ይሻላል እዚህ አካባቢ ይሻላል እያል መምረጥ አንችልም። ራንደምሊ በየ 3 ሜትር ወይም ደግሞ በየ10 ሜትር ኳድራንት የሚሰራ በየ10 ሜትር ጋፕ ኳድራንት መስራት አለበት። በየ5 ሜትር ርቀት ከሆነ ኳድራንት መስራት ያለበት በየ5 ሜትር መራራቅ አለበት። አንድ ቦታ ሲፈልገን እዚህ አካባቢ ብዙ ነገር አለ ብለን መትከል ኳድራንት መስራት ቀጥሎ ደግሞ እዚህ ሄለው እንዘላል ማለት አይቻልም ማለት ነው። it must be a random setup መኖር አለበት። ሌላው quadrant can be used to have quantitative information such as density, frequency and percentage coverage of the plant. ኳድራንት ምን ማሳየት አለበት? ኳንቲቴቲቭ የሆነ ኳንቲቴቲቭ ማለት በቁጥር የሚገለጽ የሚችል ኳሊቴቲቭ ከሆነ በአይነት በጥራት በማን ነው ጥሩ ነው መጥፎ ነው እያልን ኳሊቲ ከሆነ ኳንቲቲ ከሆነ ግን ኳንቲቴቲቭ ከሆነ በቁጥር ሊገለጽ የሚችል ምን ያስፈልገዋል? ደንሲቲ ያስፈልገዋል። ደንሲቲ ስንል ነው ያለው እያንዳንዱ ፍሪኩዌንሲ ያስፈልጋል። ድግግሞሽ ምን ያህል ነው? ፐርሰንቴጅ ኦፍ ዘ ፕላንት ስፒሺስ ምን ያህል ፐርሰንት ይሸፍናል የሚለው መታወቅ አለበት ማለት ነው። ፐርሰንቴጅ ከቨር Okay. Factors need to be considered to use a quadrant. ኳድራንት ስንሰራ መታየት ያለባቸው ፋክተሮች ወይም ፋክተሮች ማለት ተጽዕኖ ሊያመጡ የሚችሉ ነገሮች ናቸው። ምን እነሱ ነው ያለ ዘ ፈርስት ዲስትሪቢዩሽን ኦፍ ስፒሺስ ይሄም ፋክተር ነው። ዲስትሪቢዩሽን ኦፍ ስፒሺስ ማለት የዝርያዎቹ ብዛት። ስፒሺስ ማለት ዝርያ ማለት ነው። አንድ ዝርያ ለምሳሌ አህያ ካል የአህያ ዝርያ አንድ ነው። ጅብ ካል ጅብ ዝርያ አንድ ነው። ስለዚህ ስፒሺስ ነው አንድ ስፔሲፊክ የሆነ ዝርያ ነው የምንኖረው ማለት ነው። ዲስትሪቢዩሽን ኦፍ ቫሪየስ ስፒሺስ በአካባቢ ላይ በሀቢታት ውስጥ ያሉት የስፒሺስ ብዛት ወይም ብዝሃነት መታየት አለበት። ሌላው ሼፕ ኤንድ ሳይዝ ኦፍ ኳድራንት እሱም ፋክተር ነው። ሼፕ ስንል ኳድራንት የሚሰራበት ስኩዌር ነው ወይ ሰርክል ነው ወይ ሬክታንግል ነው፣ ሳይዙ ትልቅ ነው ትንሽ ነው የሚለው ነገር እሱም አፌክት ያደርገዋል። ትልቅ ኳድራንት ብናደርገው ለማጥናት በጣም ያስቸግረናል። ትንሽ እናደርገው ደግሞ ሳምፕሉ ያስነስብናል። ስለዚህ it should be the optimum በቃ ቤስት የሚባለውን ኳድራንት መስራት ያስፈልጋል። ለምሳሌ number of observation needed to get sample size and density የምናደርገው የሳምፕል ሳይዝ ቁጥር ማለት ነው። የምንወስደው ናሙና ቁጥር። ደንሲቲ ስንል ደግሞ የወሰድነው ለኤሪያው ሲካፈል ያለው የወሰድነው የሳምፕል ብዛት ለወሰድንበት ኤሪያ ሲካፈል ያለውን ሲካፈል ስኗት ደንሲቲ በፊዚክስ ስለምታውቁት ማስ ኦቨር ቮሊዩም ነው አይደለም። ይሄም የወሰድነው ቁጥር ዘላ ካለው ኤሪያ ሲካፈል እንደማለት ነው። ስለዚህ ኳድራንት ያው ለምሳሌ እቺን ኳድራንት ብንወስዳት አሁን ወደ 1 ሜትር በ1 ሜትር ናት ተመልከቷት። እያንዳንዱ ስኬር ደግሞ ይኸውላችሁ እዚህ 10 ሴንቲሜትር ናት እያንዳንዱ ስኬር 10 ሴንቲሜትር። ስለዚህ አሁን ይሄንን ኮኦርዲኔት ሚሊዮች ናቸው የዚህ ማጣው መጀመሪያ ከዚህ ከቀኝ ወደ ግራ ሉክ 1 2 3 4 5 6 7 ያለች ከዚህ በኩል ደግሞ 1 2 3 4 ስለዚህ እቺን የዚች ውስጥ አሁን ከቆጠርናት አሁን ስዕል ስለሆነ በዚች በ10 ሴንቲሜትር ውስጥ ምን አይነት ሳር ተገኘ ምን አይነት ተክል ተገኘ የሚለው ይቀመጣል ማለት ነው። እያንዳንዱ ከዚህ የተወሰነ ወስደን እናጠናለን። አንድ አራት ለምሳሌ ከዚህ አንድ አስሩን ወስደን አጥንተን የዚህን ሁሉ ማስቀመጥ እንችላለን ማለት ነው። በዚህ መልኩ ይሄ 1 ሜትር ስኩዌር ኳድራንት ትባላለች እቺ። በዚህ መልኩ ይጠና ማለት ነው። እዚህ ውስጥ አንዷ ውስጥ ምን አይነት ሳር ምን አይነት አበባ ምን አይነት ዝርያ ምን አይነት ሌላ ተክል አለ የሚለው ነገር ተጠንቶ ጠቅላላ የዚህ ኳድራንቱ ይታወቃል። ከኳድራንቱ ተነስተን ደግሞ የአካባቢውን በሙሉ ለምሳሌ እንጦጦ ተራራ ሊሆን ይችላል ኦር ሳሙሄር ኤልስ የሆነ ፓርክ ሊሆን ይችላል ማወቅ ይቻላል ማለት ነው። The other point that we will talk is how we can obtain the density of the organism per unit area of the habitat. በአንድ ሀቢታት ውስጥ ደንሲቲያቸውን የእንስሳውን ደንሲቲ እንዴት ማወቅ ያሉትን እንስሳዎች ደንሲቲያቸው እንዴት ማወቅ ይቻላል ነው። ፈርስት ካውንት ዘ ነምበር ኦፍ ፕላንት ስፒሺስ ፕሬዘንት ኢን ዘ ኳድራንት ውስጥ የሰራነው ኳድራንት 1 ሜትር በ1 ሜትር ላይ የሰራነው ውስጥ ምን ያህል ተክል ምን ያህል ስፒሺስ ኦፍ ፕላንት የተክሎች ዝርያ ያገኘ የሚለው እንቆጥራለን። ዘን ሪፒን ካውንቲንግ አንቲል ዘ ኳድራንት ሀዝ ሪችድ ሁሉም ኳድራንት ውስጥ ያደርስ ይደረጋል
ይቆጠራል። ለምሳሌ 10 ኳድራንት ሊኖር ይችላል። እንደዚህ ባለ 1 ሜትር ባለ 1 ሜትር 20 ሊኖር ይችላል፣ 30 ሊኖር ይችላል። ያው በሳይንቲፊክ ደረጃ ሲሰራ ሁሉ ኳድራንት ተጠቀው ካወቁ በኋላ ሳም ይደመራል። ፋይናሊ ካልኩሌት ዘ አቨሬጅ ነምበር ኦፍ ዚስ ፕላንት ስፒሺስ ፐር ዩኒት ኤሪያ። ከዛ በኋላ ሁሉም ኳድራንት ላይ ያገኘን ዝርያዎች ቆጥረን ከጨረስን በኋላ ጠቅላላ ለወሰድነው ኤሪያ ምን ይደረጋል? ይካፈላል። ለምሳሌ የወሰድነው ኤሪያ ጠቅላላ ቁጥሩን ያገኘነው እንስሳ 300 ዝርያዎች 300 አይነት ስፒሺስ ቢሆኑ ወይም 300 ቁጥራቸው 300 ቢሆን ዝርያቸው ወይም ደግሞ እዚያ ያገኘን እጽዋት ዝርያቸው 300 ቢሆን የወሰድነው ደግሞ 100 ሜትር ስኩዌር ቢሆን ማካፈል ነው። 300 ሲካፈል ለ100 ዴንሲቲው 3 ስፒሺስ ፐር ሜትር ስኩዌር ይሆናል ማለት ነው። በዚህ መልኩ ማወቅ ይቻላል ዴንሲቲያቸው። ኮሌክቲንግ ኤንድ ፕሬዘንቲንግ ፕላንት ኤንድ አኒማል ስፒሺስ ኮሌክቲንግ መሰብሰብ፣ ፕሬዘርቪንግ ማስቀመጥ፣ ምን ፕላንት ኤንድ አኒማል ስፒሺስ ስፔሲመንስ ማለት በላቦራቶሪ የተዘጋጀ ማንኛውም ነገር ማለት ነው። ስፔሲመን ብለን እንጠራዋለን። ሶ በስፔሲመኖችን መሰብሰብና ማከማቸት፣ ፕሪዘርቭ ደግሞ ሳይበላሽ ረጅም ጊዜ ማስቆየት ነው። ሶ ሪዝን ፎር ፕሪዘርቬሽን ማለት ምንድነው? ባጭሩ አንድን ተክል ሊሆን ይችላል፣ ህይወት ያለው ነገር ሊሆን ይችላል፣ ለረጅም ጊዜ እንዲያገለግል በላቦራቶሪ አድርቀ ነው የምናቆይበት ስለሆነ አስ ፕሪዘርቬሽን ብለን እንጠራዋለን። ሪዝን ፎር ፕሪዘርቬሽን ለምን አስፈለገ የሚለውን ነገር ለማየት እንሞክራለን። ፎር ዲሞንስትሬሽን ኤንድ ስተዲስ ፈርስት ሪዝን ፎር ዲሞንስትሬሽን ኤንድ ስተዲስ ኢን ላቦራቶሪ ፕሪዘርቭ ማድረግ አድርጎ ለማስቀመጥ ላቦራቶሪ ስንል ረጅም ጊዜ ዲሞንስትሬት ለማስተማሪያ ዲሞንስትሬት ለማድረግና ስተዲ ለማጥናት ያስፈልጋል ማለት። ሌላው ኮሌክቲንግ ስፔሲመን ካን ቢ ፕሪዘርቭድ ቱ ኪፕ ዘ ዴድ ሳምፕል ሪሜን አንስፖይልድ ፎር ፊውቸር ለርኒንግ ኢን ላቦራቶሪ ኦር ሙዚየም። ለምን አስፈለገ ስንል በጠቅላላ ስናየው በላቦራቶሪ ውስጥ ለረጅም ጊዜ ለማስተማር ሳይበላሽ አንስፖይልድ ሳይበላሹ ለረጅም ጊዜ ለማስተማር እንጠቀምበታለን ማለት ነው። ስለዚህ ፕሪዘርቭ ይባላል። ፕሪዘርቬሽን ማለት ለረጅም ጊዜ የምናስቀምጥበት እንስሳትና እጽዋት ሊሆን ይችላሉ በላቦራቶሪ ወይ ለሙዚየም የምናስቀምጥበት ሂደት ስለሆነ አስ ፕሪዘርቬሽን ብለን እንጠራዋለን። ኦኬ ሶ ፕሪዘርቪንግ ምንድነው ብለናል? የእንስሳት ወይም የእጽዋት ዝርያዎችን ለተጨማሪ ጥናት ማስቀመጥ ነው በላቦራቶሪ አድርቆ ሳይበላሹ ረጅም ጊዜ አንስፖይልድ እንደሆኑ ሳይበላሹ ማስቀመጥ ነው። ሶ let's talk about collecting and preserving animal specimens። የእንስሳትን ለጥናት እንዲመቹ አድርጎ ማስቀመጥ ምን ሊሆን የመጀመሪያ እንስሳት እናያለን። ኮሌክቲንግ ኤንድ ፕሪዘርቪንግ ፕላንት ኤንድ አኒማል ስፔሲመንስ ዲፔንድ ኦን ዜር ሳይዝ ኤንድ ስትሬንግዝ። የእንስሳትን ፕሪዘርቭ አድርጎ ለማስቀመጥ ዲፔንድ የሚሆን ምን ላይ ነው? ሳይዛቸውና ስትሬንግዛቸው ነው። ሳይዝና ትልቅነትና ትልቅ ከሆኑ ትልቅ እቃ ያስፈልገናል ፕሪዘርቭ ለማድረግ። ስትሬንግዝ ደግሞ ጠንካራ ከሆኑ ጀስት እንደ ፎርማል የሚመስል የሚያደርግ ነገር ያስፈልጋቸዋል ማለት ነው። ሶ ኮሌክቲንግ ኦፍ ስፔሲመንስ ካን ቢ ደን ባይ ኮሌክቲንግ ቱ ሰች አስ እንዴት እንሰበስባቸው? መጀመሪያ እንስሳቶችን እንዴት መሰብሰብ እንችላለን ስንለው እንደ አንድ 5 መንገዶች አሉ። እነሱ እናያለን ማለት ነው። ዘ ፈርስት ነው አስ ፒትፎል ትራፕ ይባላል። ፒትፎል ትራፕ ይባላል። ያንዳንዳቸው ነው ያለ። ሰከንድ ቱል፣ እነዚህ ቱል ናቸው፣ ቱልስ ናቸው። ሉክ ቅድም ቴክኒክ ነበር ያየነው ሳምፕል ቴክኒክ ማለት አሁን ደግሞ ቱል እያየን። ቱል ማለት መሳሪያዎች የምንጠቀምባቸው መሳሪያዎች ማለት ነው። ሌላው ስዊፕ ናይፍ እናያለን። ቀጥሎ ታልግራን ፋነል የሚለው እናያለን። በአራተኛ ደረጃ ፖተር እናያለን። በአምስተኛ ደረጃ በተርፍላይ ኔት ነው። በተርፍላይ ኔት ና ስዊፕ ኔት አንድ አይነት ስለሆነ ብዙም አናያቸውም። አይኒው እያንዳንዳቸው ለማየት ሞክራለን። ከዚህ ቀጥሎ ኬሚካልስ ቱ ፕሪዘርቭ አኒማል ስፔሲመን የእንስሳትን ስፔሲመን ለማዘጋጀት የምንጠቀምባቸው ኬሚካሎች አሉ። ስፔሲመን ማለት ነገራቸዋለሁ በላቦራቶሪ በሙዚየም ውስጥ ሳይበላሹ በተለያየ መንገድ ለረጅም ጊዜ የሚቆዩ የእንስሳትና የእጽዋት ቅሪቶች ናቸው። ዚያዱ ነው ስፔሲመን ብለን እንጠራቸዋለን። ሶ what are the chemicals? The common chemicals that are used to keep and preserve animal specimens are chloroform 1, alcohol 2, formalin 3 እነዚህ ኮመን ናቸው። they are chloroform, alcohol and formalin are used to kill one and preserve the animal specimens. We should treat all animals with respect. እንስሳቶችን በእነዚህ ማስቀጣን ስንገላቸው we should treat all animals with respect በስነ ስርዓት ሊገደሉ ይገባል ነው ያለ ጥናት ነው። ስለሆነ ማሰቃየት አያስፈልግም ማለት ነው። should be killed in human way by chemicals such as chloroform and use preservative solutions such as formalin solution። ስለዚህ እንስሳቶቹ ለላቦራቶሪ ጥናት የሚያስፈልጉ ከሆነ
በክብር ባለው መልኩ ተገለው ለጥናት እንዲያገለግሉ ያስፈልጋል ማለት ነው። እንኳን ሳይንስ ሚለው እንኳን የሰው ልጅና እንስሳትም ሆኖ ነው የትኛውም በስነ ስርዓት እንስሳት እንኳን ሆነው እንስሳ ናቸው ተብሎ አይደለም በስነ ስርዓት ሳይሰቃዩ ለጥቅም እንዲሰጡ ሆኖ ነው መገደል ያለባቸው ነው የሚለው እና ያለንስ Let's talk about the first tool known as Pitfall Trap. It is a container that is sunk into the ground. ይሄ ምንድነው? ኮንቴነር ነው ጀስት እንደማንኛውም እንደ ኩባያ የምታዩት እቃ ነው። መሬት ውስጥ ይቀበራል። ተቆፍሮ መሬት በሱ ልክ በመሬቱ ልክ ሌቭል ተደርጎ ይቀበራል። Insects and other arthropods are captured when they fall into the traps. ተመልከቱ እዚህ ዲያግራም እንደምናየው ይሄኛው ዝም ብሎ የመጀመሪያ በቀኝ በኩል ያለው ባዶ እንዴት እንደተሰራ የሚያሳይ ነው። በግራ በኩል ደግሞ ኬሚካል ራሱ አለ። ኬሚካል ይደረግበታል። መሬቱ ልክ ሌቭል ተደርጎ ይቀበራል። አፉ ግን ክፍት ነው። ልክ እንስሳዎቹ ወይ ጉንዳ ወይ ሳምቲንግ ወይ ሸሪት ነው ይችላል ወይ ይሄ በመሬት የሚሳብ ነገር ሰላም ነው ብሎ እያለፈው ይመጣበት ጊዜ ዱብ ብሎ ይገባል። አልኮል ወዲያው ያደርቀዋል፣ ይገለዋል፣ ወዲያው ያደርቀዋል። እሱን አውጥተን ላብራቶሪ ውስጥ እናስቀምጣለን ማለት ነው። ይሄ ነው አስ ፒትፎል ትራፕ። ትራፕ ኖርማል ትራፕ የሚለው ቃል ወጥመድ ማለት ነው። ፒትፎል ትራፕ ማለት እንስሳትን በዚህ መልኩ ለመያዝ ያገለግላል፣ ኢንሴክቶችን ማለት ነው። So the other point regarding the pitfall trap, to prevent insects from escaping or preying on each other, use killing or preserving agents such as pet safe antifreeze, soap water and ethyl alcohol. ልክ አሁን ለምሳሌ ብዙ ጉንዳን ወይም ደግሞ ሸሪት ምናምን ከገቡ አንዱ እንዳይበላው ወይም ደግሞ እርስ በርሳቸው እንዳይጎዳዱ ምን ማድረግ ፕሬይ እንዳይደረጉ እንዳይበላሉ እርስ በርሳቸው ምን ማድረግ ይጠበቅብናል? ፔት ሴፍ አንቲፍሪዝ የሆነ የሚያደነዝዝ ኬሚካሎች መጠቀም አለብን። እንደ የተበረዘ ፎርማል ሊሆን ይችላል። ሶፕ ዋተር ማለት የተበጠበጠ ሳሙና ሊሆን ይችላል። ኢታይል አልኮል የአልኮልን አብረን እንጠቀማለን። ልክ ሲገቡ ሸረሪትም ሆነ ሌላ ገብቶ አንዱ ሳይበላ ወደ ሁሉ ስለሚደነዝዙ ሁሉንም በቀላሉ ማግኘት እንችላለን ማለት ነው። tool it is known as sweep nets. Sweep net ማለት መረብ ማለት ነው። are study net with canvas bag. ልክ እንደዚህ ቦርሳ የሚመስል ወይም ደግሞ ከረጢት የሚመስል ይገጠምለታል። ኢንሴክቶቹ ልክ መብራት ሲጀምሩ ውስጥ እየገቡ ይያዛሉ ማለት ነው። አሁን ከቀኝ ወደ ግራ እንትኖች ሲበሩ ነክሳቶቹ ይነቢራው ነው ሊሆን ይችላሉ። በማንቀሳቀስ መጥለፍና መያዝ ይቻላል። used to collect insects and other invertebrates from long grass በተለይ ረጃጅም ሳር ላይ አካባቢ ከሆነ ስለሚያስቸግር ይህን ብቻ ወደ ግራ ወደ ቀኝ በማወራወር እንትን ውስጥ መረብ ውስጥ እንዲገቡ ማድረግ ይቻላል ማለት ነው። The third tool used to collect insects or animals it's Telegram funnel. Telegram funnel it is a tool to extract insects from soil. እነዚህ ደግሞ ምንድነው? አፈር ጋር ተቀላቀሉ ማፈር አሁን ለምሳሌ ጉድጓድ ሲቆፈር ሊሆን ይችላል። ትላትሎች ሊኖሩ ይችላሉ፣ የተለያዩ ነገሮች ሊኖሩ ይችላሉ። ከነሱ ውስጥ እንዴት አድርገን ነው ትንሽ ነፍሳትን ማውጣት የምንችለው የሚለውን ነገር የሚያግዘን ስለሆነስ Telegram funnel ይባላል። from soil ከሆነ እሱ የሚያግዘን ምን አለው? ይሄ በልብ or heat and light capacity ያለው ከራሱ ላይ ልክ ወፍጮ የሚመስል ይታያቸዋል። አምፖል አለው። ይሄ አምፖል ወይም ደግሞ በጣም ኃይል ፓወር ይሄ ስለሆነ አፈሩን እንዲደርቅ ያደርገዋል። ሂት ሶርስ ነው። ሶይል ሳምፕል እዚህ ጋር አፈሩ ለምሳሌ የምናወጣበት ልንፈልገው ትላት ልናወጣበት የፈለግነውን አፈር እዚህ እናስቀምጧል። ይሄ ጎዝ የሚባለው ልክ እንደነ ወንፊት የሚመስል ስስ ብረት ነገር ይቀመጥበታል። አፈሩ እዛ ልክ እንደ ወንፊት ይቀመጣል። ወንፊቱ ላይ አፈሩ ይቀመጣል። ዘፈነል ማለት ይሄ እንደዚህ የተማንቆርቆሪያ የሚመስል መሳሪያ ነው። እያንቆረቆረ ትሎቹ ወደዚህ እንዲገቡ ያደርግልን ነው። ቢከር ከስር ትሎች ሲመጡ የሚቀበልልን ነው። አልኮል ልክ እንደገቡ የሚገድልን ነው። ስለዚህ ልክ እዚህ ሲሞቀው አፈሩ ይደርቅ። አፈሩ ሲደርቅ እንስሳቶች ይላቀቃሉ። ከዛ በኋላ ሊጣሩ በዚህ ይሾለኩ ይንጠባጠባሉ። እነዚህን ወስደን ላብራቶሪ ውስጥ እናስቀምጣለን ማለት ነው ተጨማሪ ጥናት። The other tool known as the pewter. It is a small jar with two separate tubes leading out. ይሄ ጃር ነው። ያው እንደምታዩት ጠርሙስ መሰል ነገር ነው፣ ወይም ደግሞ የራኒ ጠርሙስ የሚመስል ነገር ሊሆን ይችላል። ኤኒ ጠርሙስ ነው ግን ክራን አለው። ስለዚህ ሁለት ፋነር ቲዩቦች አሉት። አንደኛው ታዩታላችሁ ወደ ውስጥ የሚገባ ነው። በቀኝ በኩል ያለውን ስናየው ኢንሴክት ጌትስ ሰክት ኢን፣ ስለዚህ ኢንሴክቱ መገባበት ነው። ይሄው ሳኬር ማለት ሳክ ማለት መምጠጥ ነው። ይሄ ደግሞ የሚመጠጥበት ነው። ሶ one tube is covered with wire gauze on the inside of the beaker. በውስጥ በኩል ያለው የዋየር ጎዝ ያለው እዚህ ጎዝ ይታያችሁ። ውስጠኛው በግራ በኩል ያለችው ቱቦ ወይም ልክ እንደ ስትሮው ማለት ነው። ስትሮው ያው አቆየለ የጁስ ስትሮው እንደዛ ማለት ነው። ይሄኛው ጎዝ አለው። ስለዚህ inhale through this tube while placing the other end over a small insect to suck the insect into the ለምሳሌ ነፍሳቷ ተናዳፊ ብትሆን ተናካሽ ብትሆን ቀጥታ በእጃችን ይዘን ተነድፈና ስለዚህ ምን እናደርጋለን? ይሄን ጠርሙሱን ካዘጋጀን በኋላ
ልክ በዚህ ኢንሴክት ጌት ሰክድ ኢን በሚለው በኩል ኢንሴክቷ ወይ ቅጠል ላይ ልትሆን ትችላለች። ጠጋና ይሄኛው ቱቦ ያው ስለሆነ እንጂ ተለቅ ይላል። ጠጋ እናደርግላታለን ቱቦ ወደ ኢንሴክቷ ማለት ነው። ከዛ በዚህኛው በዚህ በግራ በኩል ባለው ቱቦ ደግሞ ሰኬ ማለት መምጠጥ ነው። ወደ ውስጥ አየር ይዘን ስንስበው አየሩ ይስባትና እሷ ትገባለች፣ እዚህ ጠርሙስ ትገባለች ማለት ነው። ወደኛ እንዳትመጣ ማን ይከላከልናል? ጎዙ ይከላከልናል ማለት ነው። ስለዚህ በዚህ መልኩ መያዝና ማጥመድም ይቻላል ማለት ነው። ትንሽ ነፍሳት ኮሌክቲንግ ኤንድ ፕሪዘርቪንግ ፕላንት ስፔሲመንስ እስካሁን ያወራረው አኒማል እንዴት ይሰበሰባል፣ አኒማል ስፔሲመን ነው። አሁን ደግሞ ፕላንት ስፔሲመን እንዴት ይሰበሰባል ነው። ፕሮሲጀርስ ፎር ኮሌክቲንግ ኤንድ ፕሪዘርቪንግ ፕላንት ስፔሲመንስ 1 ኮሌክቲንግ ፕላንት ሊቭስ ኤንድ ፍላወርስ። እንዴት ነው ፕሮሲጀሮቹ ምን መሆን ሳለበት የእጽዋቶች ለመሰብሰብ? የመጀመሪያው the first collecting plant leaves and flowers የእንስሳትን ቅጠልና አበባዎች መሰብሰብ ነው። plant specimens are collected using plastic bag ልክ የፌስታል ብለን ለምንጠራው ወይ ደግሞ ላስቲክ ትንሽ ስላት የልብስ መሸፈኛ ላስቲኮች በዛ መልኩ መሰብሰብ ፕላስቲክ ባግ በዛ መልኩ መሰብሰብ አለባቸው። take care that the system is not damaged ፕላንቱ ሲነቀል ከስሩ ኬር ያስፈልጋል። ስሮች መለቀቅ ከእንደ ስሩ ነው ተነቅሎ መውጣት ያለበት። ሌላው any soil should be washed off ስሩ ላይ ያሉ አፈሮች በሙሉ መታጠብ አለባቸው። the plant should dry out with sun ከዛ በኋላ በፀሐይ ይደርቃሉ። ይሄን ወስደን እናስቀምጠዋለን ላብራቶሪ ውስጥ ማለት ነው። ስለዚህ ስንነቅለው አፈር እንደምትንገ ያስፈልጋል ማለት ነው። Okay, as the first part we prepare the plant ተክሉን አዘጋጀን ነቀል አፈሩ ታጠበ ቀጥም እንደምንዳረገው pressing and drying ነው የሚቀጥለው ስቴፕ። the best specimens are plants that are pressed as soon as possible after collection before wilting and shriveling ምን ማለት ነው? ልክ ቤስት የሚባለው የፕላንት ስፔሲመን ወዲያውኑ ከታጠበ በኋላ ሳይጠርቅ ዊልቲንግ መድረቅ ወይም መጠንዘር ማለት ነው። ሳይደርቅ ወይም ሳይጠወልግ ወዲያውኑ ፕሪዘርቭ ከተደረገ ቆንጆ የሚባለው እሱ ነው። ወዲያውኑ መሆን አለበት ነው። ስፔሲመንስ አር pressed flat and dried between sheets of absorbent blotters ስለዚህ ተክሉን ይደረጋል በመጽሐፍ የሚመስል ነገር absorbent blotters or semi absorbent paper such as newspaper ጋዜጣ በመሳሰሉ በመጠቀም ምን ማድረግ ይቻላል? ተጭኖ እንዲቀመጥበት ፕረስ ይደረጋል ማለት ነው። በመሰለ መጽሐፍ መሀከል ጋዜጣ በጋዜጣ ይጫንበትና እንደ መጽሐፍ ታሽጎ ይቀመጣል ማለት ነው። ይሄ pressing and drying ይባላል። mounting the third step of plant specimen preservation is mounting a process of posting or putting specimens on a card or the materials mounting ማለት የተሰበሰበውን ስፔሲመን ካዘጋጀን በኋላ ካደረቅን በኋላ ካርቱን መሰል በጠንካራ ቦርድ ላይ የምንለጥፍበት ሂደት ነው። ኋይ ለምንድን ነው ለጥፈን ቁጭ የምናደርገው ስንል the first to minimize damage ተክሉ ከደረቀ በኋላ በቀላሉ ሊደርቅና ሊረግፍ ስለሚችል እንዳይረግፍ ያደርጋል። to minimize damage እንዳይጎዳ ያደርገዋል። the other point to sustain for long period of time ረጅም ጊዜ እንዲቆይ ያስችለዋል ማለት ነው። ለምሳሌ ተክሉ ከደረቀ በኋላ ስትነኩት ወዲያው በእጅ ከተነካ እርግፍ ነው ቅጠሉ የሚሆነው። ስለዚህ ያ እንዳይፈጠር ማውንቲንግ ያስፈልገዋል ማለት ነው። well mounted herbarium species can be well mounted herbarium specimen can last for many centuries በትክክል ፕሬዘርቭ የተደረገ ከሆነ many centuries century ብቻ አይደለም many centuries ብዙ ክፍለ ዘመናት ሊቆይ ይችላል ማለት ነው። there are 4 methods to secure a specimen to mounting card ላይ ለማስቀመጥ 4 መንገዶችን እንጠቀማለን mounting card ላይ ለማስቀመጥ። four methods for securing a specimen to mounting card and የደረቁት ነገሮች ለማስቀመጥ እናስቀምጥባቸው መንገዶች ማውንቲንግ ናቸው ብለናል። the first spot glue paper strip with ገምድ ፔፐር ይሄኛው በስፖት ግሉ ወይም ደግሞ በማጣበቂያ መልኩ ከዚህ ግራ በቀኝ በኩል ላይ እንደምታዩት ያለው በግሉ በመጠቀም እንደዚህ አድርገው ካርቶን ከስራ አለ ልክ እንዲህ ከደረቀ በኋላ ለጥፈን እናስቀምጠዋለን። ረጅም ጊዜ ይቀመጣል በቃ ሳይረግፍ ማለት ነው። ስዊ with needle and thread ይሄ ደግሞ መርፌና ከዚህ ታች ላይ እንደምታዩት መርፌና ክሮችን በመጠቀም ፕሪዘርቭ ማድረግ ይቻላል። ሰኪኖትስ with ላይን ቴፕ ማለት ነው ፕላስተር እንደማለት ነው። በፕላስተርም እንደዚህ የተዘጋጀ ለላብራቶሪ የተዘጋጀ ፕላስተር በዛ መልኩ በማጣበቅ ማስቀመጥ እንችላለን። ሌላው ፍሎት ስፔሲመንስ onto ካርዱ ላይ በመንጠልጠል እንዳይነካ በማድረግ ማስቀመጥ ብቻ ምን አሁን እዚህ ጋር በኒድል ያለው አይታችሁት ከሆነ አልተቀመጠም ተንጠልጥሎ ነው ያለው ማለት ነው። በዚህ መልኩም ፕሪዘርቭ ማድረግ ወይም ማውንት ማድረግ ይቻላል ማለት ነው። Okay, the other point what we'll talk about labeling ማለት መጻፍ ነው ሊያነቀ የለም waiting of
writing of the information on paper for preserved plant specimens plant specimens preserve ከሆነ በኋላ ስም መስጠት ማለት ነው መረጃ ማስቀመጥ ዝም ብለን አሁን ለምሳሌ አዘረቀን ካርቶን ላይ ተፈንጣል አድርገው ነው ምን እንደሆነ አይናገርም ስለዚህ ምን ያስፈልጋል ሌብሊንግ ብለን writing the information on the paper for preserved plant specimens it should contain name of the specimen የተሰበሰበው ነገር ስሙ ምን እንደሆነ የተክሉ ስም ምን እንደሆነ place of collection ከየት እንዳመጣ ነው name of collector ማን እንደሰው date of collection መቼ ዓመተ ምህረት እንደተለቀመና ተዘጋጀ መጠቀስ አለበት ይሄ ደግሞ ሌብሊንግ በሚለው ይዘዋለን ማለት ነው The third main point of the unit is food relationship between organisms. በኦርጋኒዝሞች መካከል ያለ የምግብ ዝምድና እንዴት ነው የሚለውን ያለን ማለት ነው። Welcome back. Food chain and food web. Living organisms in habitat interact with each other. Living organisms in habitat interact with other for 1. Food 2. Space and also other resources. በአንድ አካባቢ ላይ ሀቢታት ውስጥ ያሉ ኦርጋኒዝሞች ባንንም በሌላ ነገር ይገናኛሉ የሚገናኙበት ለምሳሌ ሸር ሊያደርጉ ይችላሉ ለምን ፉድ ለወጥተው ይገናኛሉ ስፔስ በጋራ በመኖር ይጠቀማሉ ሌሎችም ሪሶርስን በመጠቀም ግንኙነት ያደርጋሉ so green plants can convert sunlight energy into chemical energy by a process called photosynthesis አረንጓዴ ተክሎች ከፀሐይ ብርሃን የሚመጣውን ኢነርጂ ኬሚካል ኢነርጂ ላይት ኢነርጂ ነው ሉክ ወደሚቀይሩት ወደ ኬሚካል ኢነርጂ ይቀይሩታል ይሄን በምን አማካኝነት ፎቶሲንቴሲስ የሚባለው ሂደት ፎቶሲንቴሲስ የሚባለው ሂደት ከፀሐይ የመጣውን ብርሃን ተክሎች ፕሮሰስ ካደረጉት ወደሚቀይሩት ወደ ኬሚካል ኢነርጂ ይቀይሩታል እንደነ ግሉኮስ ጋላክቶስ ፍሩክቶስ የመሳሰሉ ካርቦሃይድሬት ስለሚቀይሩት ማለት ነው so the chemical energy in the form of food is transferred between organisms is explained through food chain and food web ስለዚህ ይሄ ኬሚካል ኢነርጂ አረንጓዴዎች ከሰሩት በኋላ ወደ እንስሳቱ ይተላለፋል ከአንዱን ሰው ሌላ እንስሳ ይተላለፈ ይሄዳል ይሄ የሚተላለፍበት መንገድ የምናስረዳበት የምግብ ትስስር ነው as food chain and food web ናቸው ማለት ነው the transfer of energy described የሚደረግበት የሚገለጽበት food chain ማለት chain ሰንሰለት ነው food chain የምግብ ሰንሰለት ማለት ነው so food chain is a simplified food relationship showing food transfer from green plants to other different organisms አንድ ምግብ ከአንድ ኦርጋኒዝም ወደ ሌላው ከተክሎች ጀምሮ ወደ ሌላው የሚሄድበት መንገድ ነው ፉድ ቼን ብለን እንጠራዋለን ሲንግል ፓዝ ኦፍ ፉድ ትራንስፈር ሲንግል ፓዝ ነው አንድ መስመር ተከትሎ ነው የምናጠናው always begins with the producers ነው at photosynthetic organism ፉድ ቼን የሚጀምረው always ከምን ይጀምራል ከፕሮዲዩሰር ይጀምራል ፕሮዲዩሰር ስንል ፎቶሲንቴቲክ ኦርጋኒዝም ነው ምግብ መስራት የሚችል ነው አሁን ባላችሁ ክፍል ደረጃ ምግብ የሚሰራው አረንጓዴ ተክል በሚለው ብቻ እናያዘው እንጂ ሌሎችም ፎቶሲንቴቲክ ባክቴሪያ የሚባለው ኤኒሃው በዚህ ክፍል ደረጃችሁ ከግሪን ፕላንት ይጀምራል ብትላችሁ ካዛችሁ በቂ ነው other organisms other than the produce are called consumers ተመልከቱ አረንጓዴ ተክሎች ምግባቸውን ስለሚያዘጋጁ ናቸው ፕሮዲዩሰር አልናቸው ከነሱ ውጭ አቱን በሙሉ ደግሞ ከአረንጓዴ ተክሎች ደግሞ ሁሉም ሌላው እየተበገመ ሲመር they are known as consumer አልናቸው ኮንሱመርስ እንላቸዋለን ማለት ነው ይሄ ያው ዲያግራሙ እንደሚያሳየው ለምሳሌ ፕሮዲዩሰር ብሎ ግራስ ጀመረ ከዛ ፕራይሜሪ ኮንሱመር ማን መጣ ግራስ ሆፐር መጣ ከግራስ ሆፐር ቀጥሎ ማን ተበላች ኛው በብሉበርድ ተበላች ሰከንደሪ ኮንሱመር ነው ሁለተኛ ደረጃ ተጠቃሚ ማለት ነው ሁለተኛ ደረጃ ተመጋቢ ማለት ነው ቀጥሎ እቺ ወፏ ማን በላት ስኔክ በላት ተርሸሪ ኮንሱመር ሶስተኛ ኮንሱመር ነው ወይ ሶስተኛ ደረጃ ተጠቃሚ ሶስተኛ ደረጃ ተመጋቢ ማለት ነው እሱን ደግሞ ማን ይበላዋል አፔክስ ነው ፕሬዴተር ቶፕ ፕሬዴተር የሚባል ወይም ደግሞ ኦል ጉጉት ትበለዋለች ማለት ነው ከዚህ በኋላ ያለው ስቴፕ አሁን ይሄ ዲኮምፖዝ ምናምን በዚህ ክፍል ደረጃ ያስፈልጋቸውም እንጂ እሱ መጨረሻ ሲሞት እንደዚሁ እያለ ይቀጣ ኢነርጂ ይቀጣ ማለት ነው ስለዚህ ፉድ ቼን ማለት ይሄን የምግብ ትስስር የመጀመሪያው ፕሮዲዩሰር ናቸው ከዛ በኋላ ፕራይመሪ የመጀመሪያው ተመጋቢ ፕራይመሪ ኮንሱመር ይባል ቀጥሎ ያለው ተመጋቢ ሰከንደሪ ኮንሱመር ቀጥሎ ያለው ተርሸሪ ሶስተኛ ደረጃ ተጠቃሚ ነው ሌላ ስለሌለው እንጂ ኳተርናሪም ካለ አራተኛ ደረጃ ተጠቃሚ ነው ይችላል ማለት ስለዚህ ይሄ የምግብ ትስስር ከፕሮዲዩሰር ጀምሮ እስከ መጨረሻው ተመጋቢ ድረስ የሚሄደው ሂደት ነው as food chain ብለን እንጠራዋለን ማለት ነው okay as you remember we talk about the food chain it begins with producers all organisms other than the producers are known as consumers ታሳውሱ ከሆነ የምግብ ሰንሰለት የሚጀምረው ከአረንጓዴ ተክሎች ነው ብለን ከአረንጓዴ ተክሎች ውጭ ያሉት ናውናስ አረንጓዴ ተክሎችን ፕሮዲዩሰር አምራች እንላቸው ከዛ ውጭ ያሉትን ግን ሁሉም they are known as consumer ተጠቃሚዎች ናቸው ወይም ደግሞ ተመጋቢዎች ናቸው ማለት ነው so consumer can be classified into three depending on the way they feed የሚመገቡበትን ወይም እንደሚመገቡት የምግብ አይነት በማየት ኮንሱመሮችን በሶስት እንከፍላቸዋለን the first known as herbivores are
they are organisms or animals that feed on plants are called primary consumers herbivores ብንጠራቸዋለን they are primary consumers የመጀመሪያ ተጠቃሚዎች ወይም ተመጋቢዎች ማለት ነው carnivores are feed on herbivores carnivores ማን የሚመገቡ ናቸው herbivores የሚመገቡ ናቸው ስለዚህ they are called secondary consumers ስጋ በሎች ናቸው እጽዋት በሚባል primary consumer ይባል እጽዋት ብቻ ስለሚመገቡ ከዛ ደግሞ እጽዋት በሎቹ ቀጥሎ ደግሞ እጽዋት በሎቹ ራሱ የሚመገቧቸው እንስሳቱ they are known as called secondary consumer ብለን እንጠራቸዋለን እነዚህ carnivores ናቸው omnivores they feed on plants and animals እነዚህ ደግሞ ሁለቱም ጋር omnivores ማለት ሁለበል ወይ ሁሉ የሚመገቡ እጽዋትንም የስጋ ውጤቶችንም የሚመገቡ they are known as omnivore ብለን እንጠራቸዋለን so a plant or animal can be in more than one food chain አንድ ተክል ወይም አንድ እንስሳ ከአንድ በላይ ፉድ ቼን ሊሳተፍ ይችላል ማለት ነው ከአንድ በላይ አሁን ሀሳቡ እንዲገባችሁ ነው ባንድ ቼን ያሳየነው አንዱን ሶስት አራት ሊመገቡ ይችላል ማለት ነው ስለዚህ ፉድ ቼን are not always limited to 3 consumers ፉድ ቼን ሁሉ ጊዜ በሶስት መጋቢዎች ብቻ እስከ ፕራይመሪ ሰከንደሪ ተርሻሪ ብቻ ያልቃላችሁ እንዳታስቡ ረጅም ነው ለሀሳቡ እንዲገባችሁ ተፈለገ ብቻ በሶስት የምናቆመው ነው green plants have critical food chain because they form linkage between the sun and the photosynthetic organism በዚህ በፉድ ቼን በምግብ ሰንሰለት ውስጥ ከፍተኛው ሚና የሚጫወቱት they are green plants አረንጓዴ ተክሎች ናቸው because they link the sun and the other non photosynthetic organisms ምግባቸውን የማይሰሩት ኦርጋኒዝሞችንና በፀሐይ መካከል የሚመጣው ኢነርጂ መሀል ላይ ሆኖ እንዲዋሃድ ወይም እንዲቀጣጠል የሚያደርጉት አረንጓዴ ተክሎች ናቸው እነሱ ባይኖራቸው ምግባቸውን ባይሰሩ ሌላው ዓለም ላይ የምታዩት ህይወት ያለው ነገር ሁሉ never exist ሊኖር አይችልም ማለት ነው The second point is wave food web simply is a multiple food chain relationship ታስታውሱ ከሆነ ፉድ ቼን አንድ ፓተርን ብቻ አንድ መንገድ ተከትሎ የሚሄድ ነው ብለን ነበር ፉድ ዌብ ደግሞ እነዚህ ድምር ውጤት ነው ለምሳሌ እዚህ እናወዳደር እዚህ በግራ በኩል የምታዩት ዲያግራም ላይ ለምሳሌ እዚህ ጋር አረንጓዴ ተክል አለ ይሄ አረንጓዴ ተክል በግራ በኩል ስንጀምር መጀመሪያ ማን ተመገበችው ቀጭኔ ፕራይመሪ ኮንሱመር ናት ቀጭኔዋ ምን በላት አንበሳ በላት ይሄ ምን ሆነ ሰከንደሪ ኮንሱመር ሆነ ማለት ነው ይሄን ተክል እንደገና በዚህ በቀኝ በኩል ደግሞ ነው ይሄን ዛፍ በቀኝ በኩል ሪኖሰረስ ተመገበው ጉማሬ የሚመስለው ነገር ተመገበው ከዛ እሱ ከተመገበው በኋላ ሁለት አማራጭ መጀመሪያ ራስ በጉማሬው ስንሄድ ማን በላው አንበሳው በላው ማለት ስለዚህ ይሄን ዛፍ ይሄ ጉማሬው ምን ሆነ ማለት ነው ፕራይመሪ ኮንሱመር ሆነ ይሄ ፕሮዲዩሰር ነው አረንጓዴ ዛፉ ይሄ ጉማሬው ፕራይመሪ ኮንሱመር ነው አንበሳ ሲመገበው ሰከንደሪ ኮንሱመር ነው ይሄ ተበቀበል በዚህ ይሄንን ዛፍ ተከተተን ይሄድ ደግሞ ተመልከቱ ጉማሬ በላው ጉማሬው ሲሞት መጨረሻ እዚህ ጋር ይሄ ቮልቸር የጥንባንስ ወይ ማሞራ ነገር ተመገበው አንድ ቆመ እዚህ ጋር ሌላ እዚህ ጋር ደግሞ እንምጣ በዚህ በግራ በኩል ያለው ደግሞ እንመለከት ግራ በኩል ላይ ያለች ቁጥቋጦ ስንመለከት ተመልከቱ በዚህ በኩል አይጣለች አይጧን ቀበሮ በላት ቀበሮ እባብ እያለ ይሄዳል ስለዚህ ይሄ ብዙ አይነት ፉድ ቼኖችን በዚህ መስመር የተከተቀሱ ተከተል መሄድ እንችላለን ማለት ነው በዚህ በቀኝ በኩል ደግሞ ጫፍ ላይ ዛፍ አለች የዛፍ ውስጥ ደግሞ ይሄው በዚህ ባጋዘን ተበላች ያጋዘን በዚህ ነብር ተበላ ነብሩ አሁን በዚህም ጋር ምግብ ያገኛል በዚህም ቼን አለው በዚህኛው በኩል ቼን አለው ይሄኛው በዚህ በኩል ቼን አለው በዚህ በኩል ቼን አለው ብዙ አይነት መንገዶች ስለዚህ ኮሌክሽን ኦፍ ፉድ ቼን ኢዝ ኖን አስ ፉድ ዌብ ብለን እንጠራዋለን ማለት ነው Generally, እንደማጠቃለያ food chain and food web are means of describing feeding relationship within the environment በአንድ አካባቢ ውስጥ ያለውን የምግብና የተመጋቢ ወይም ደግሞ የበይና ተበይን የበላተኛን ትስስር የሚያሳይ ናቸው ፉድ ቼኖች እና ፉድ ዌብ ስለዚህ in both cases feeding relationship is starts from the producer በፉድ ዌብ ሆነ በፉድ ቼን ላይ ሁሉ ጊዜ ሪሌሽንሺፑ የሚጀምረው ከፕሮዲዩሰር ነው that's known as green plants ካረንጓዴ ተክሎች ጀምረው ማለት ነው organisms that can make their own food are called producers የፀሐይ ብርሃን በመጠቀም ራሳቸው ምግብ የሚያዘጋጁ ኦርጋኒዝሞች they are known as producer ብለን እንጠራቸዋለን organisms that feed on plants or other animals are called consumers አረንጓዴ ተክሎችንም ሆነ ሌሎች እንስሳትን በመመገብ ደግሞ የሚኖሩ ከሆነ they are known as consumers ብለን እንጠራዋለን the sun is the source of energy for living organisms ዓለም ላይ ለሚታይ ማንኛውም ህይወት ያለው ነገር የኃይል ምንጭ ሆኖ የሚያገለግለው the sun ፀሐይ ናት ማለት ከሱ የተገኘው ኢነርጂ ነው የተቀየረ ተክሎች ይቀይሩታል ከዛ በኋላ በኬሚካል ፎርም የተላለፈው ሁላችንም ጋር የሚደርሰው ማለት ነው including human being ሳይሆን ጨምሮ trophic level food chain አወራን food web አወራን ቀጥሎ trophic level የሚለውን ኮንሴፕት እናወራ trophic level is the feeding level position of an organism in food chain በአንድ የምግብ ሰንሰለት ውስጥ አንድ ኦርጋኒዝም ያለ ፖዚሽን ወይም ቦታ it's known as trophic level ብለን እንጠራዋለን trophic level
Each stage of food chain is called trophic level. In short, እያንዳንዱ ፉድ ቼን ላይ ያለው ስቴጅ ነው ትሮፊክ ሌቭል ብለን ተው as we go from the lower to the upper trophic level the amount of initial energy decreases ተመልከቱ በትሮፊክ ሌቭል አመዳደብ እያንዳንዱ ካንዱ ሌቭል ወደሚቀጥለው ሌቭል ስንሄድ ኢነርጂ ምን እያደረገ ይሄዳል ዲክሪዝ እያደረገ እየቀነሰ ለምን ስንል because of the loss of much energy by consumer for their daily activity ለምን እየቀነሰ ሄደ ስንል መጀመሪያው ሌቭል ላይ ያሉት የተወሰነ ኢነርጂ ራሳቸው የሚጠቀሙበት እንዳለ ለዛ አያልፍለትም ነው the other as a result more energy is available at the lower trophic level than the upper trophic level ስለዚህ ብዙ ጊዜ more ኢነርጂ የሚገኘው at lower level ላይ ነው የትሮፊክ ሌቭሉ lower level ላይ ነው ትሮፊክ ሌቭሉ ታችኛው ላይ እርከን ላይ ብዙ ኢነርጂ ስለዚህ ትሮፊክ ሌቭሉ ወደ ላይ እየጨመረ ፒራሚድ ቅርጽ ነው ያለው እናየዋለን አሁን ቀጥለን ወደ ላይ እየጠበበ ነው የሚሄደው ስለዚህ ኢነርጂውም እየቀነሰ ይሄዳል ማለት ስለዚህ ለምን ይቀንሳል ስንል ያንደ ትሮፊክ ላይ ያለው ከራሱ የተረፈው ነው ለሚቀጥለው አሳልፎ የሚሰጠው ማለት ነው in consumers most of the energy in food is lost for different activities such as heat regulation movement of the body and to expel their waste አብዛኛው ጊዜ በእያንዳንዱ ትሮፊክ ሌቭል ላይ ኢነርጂ ይባክናል ይባክን ኢነርጂ በመከሰና አንደኛ ሂት ሬጉሌሽን እንስሳው ልክ ራሱን ሙቀት ለመጠበቅ ይጠቀምበታል ነው ቀጥሎ ሙቭመንት ኦፍ ዘ ቦዲ ላብ የሚያደርገው ለመራመድ ለማምለጥ ለምሳሌ ነገር እያንዳንዱ ኦርጋኒዝም የሚያባክነው ኢነርጂ ጀስት ነው አሁን ለማወራው ኢነርጂ ያባክናል ማለት ነው that's why መጨረሻ እየደከመን የምንሄደው ለዛ ኢነርጂ እናባክናለን to expel their waste ራሳቸው ቆሻሻቸው ጽዳጅ የሚባለው ነገር የመሳሰሉት ነገሮች ለማስወገድ ኢንቨስት ያለ ኢነርጂ ያስፈልጋል ስለዚህ ራሱ ኦርጋኒዝም በህይወት ለመቆየት የሚጠቀመው ኢነርጂ ከሚበላው ነገር የተወሰነ ራሱ ኢነርጂ ይጠቀማል ለምሳሌ እንደሚዳቆን ነው ሳር ተበላለች ይሄን ሳር ከበላሽ በኋላ የተወሰነ ሰውነቷ ላይ ኢነርጂ ይከማቻል ስለዚህ የሚቀጥለው እሷ አሁን ለምሳሌ 1000 ኪሎ ካሎሪ በልታ ከሆነ አንበሳ እሷን ሲበላት 1000 ኪሎ ካሎሪ ከሳር ውስጥ ደርሽና አታገኝ የተወሰነ ተጠቅማበታል የተወሰነ ቀንሶ የምናገኘው ማለት ስለዚህ የትሮፊክ ሌቭል the first trophic level here and got the green one second trophic level the blue third trophic level the red and the fourth trophic level the yellow ስለዚህ ተመሳሳይ ቶማቶ ፕላንት አለ እዚያው ቢሊ ተመገበችው ከዛ በርድ ወፍ ለቀመቻት ወፍ ደግሞ ድመቷ በላቻት ማለት ነው ስለዚህ የመጀመሪያ ፕሮዲዩሰርስ ናቸው የአረንጓዴ ፈርስት ትሮፊክ ሌቭል ላይ የሚገኙት ከዛ ውጭ ያለው በሙሉ ዚ አርኖናስ ኮንሱመር ናቸው ሃርቢቨር ሊሆን ይችላል ካርኒቨር ሊሆን ይችላል ኦምኒቨር ሊሆን ይችላል ማለት ነው trophic level is represented as a pyramid why trophic levelዎችን የምንወክልበት ዲያግራም ፒራሚድ መሆን አለበት ለምን ፒራሚድ አስፈላጊ ሆነ ስንል because the amount of energy flowing through the food chain drops or decreases with each step up the chain በዚህ ትሮፊክ ሌቭል ላይ ያንዳንዱ ትሮፊክ ሌቭል በጨመርን ቁጥር ኢነርጂው እየቀነሰ ነው የሚሄደው ስለዚህ ኢነርጂ እየቀነሰ ስለሚሄድ እየጠበበ ነው የሚሄደው ማለት ነው ስለዚህ መጀመሪያ ላይ ለምሳሌ 1000 ኪሎ ካሎሪ ካል የሚቀጥለው ላይ 800 ሊሆን ይችላል የሚቀጥለው ላይ 600 የሚቀጥለው ላይ 300 እያለ ኢነርጂ እየቀነሰ ነው የሚሄደው ስለዚህ ቅርጽ የሚኖረው ፒራሚድ ቅርጽ ነው የሚኖረው እየጠበበ ነው የሚሄደው ማለት ነው the base of trophic level represents the producer trophic level base ማለት የመጀመሪያው ቅድም እዚህ ዲያግራሙ ላይ እንዳየነው የመጀመሪያው ትሮፊክ ሌቭል የሚጀምረው በፕሮዲዩሰር ወይም አረንጓዴ ተክሎች ነው the apex or the tip of the highest level of consumer are called top predator ጫፍ ላይ ያለ የመጨረሻው ተጠቃሚ ነው as top predator ብለን እንጠራዋለን ማለት ነው ሊልቅ ነው biological pyramids look trophic level in a food chain food way በሚገለጻለው በትሮፊክ ሌቭል ይገለጻሉ ማለት ትሮፊክ ሌቭሎችን ደግሞ እናያለን ማለት ነው biological ፒራሚዶች በፒራሚድ አሁን አንድ ትሮፊክ ሌቭል ነው በባዮሎጂስት የምንጠቀማቸው ፒራሚዶች እናያለን ማለት ደግሞ በኢኮሲስተም ወይም ደግሞ ኢኮሎጂ ላይ ያሉት እናያለን ኢኮሎጂስት ክላሲፋይ the relationship among living organisms in a pyramid model የኢኮሎጂስት ባለሙያዎች ወይም ደግሞ የስነ ምህዳር ሳይንቲስቶች ወይም ባለሙያዎች በእንስሳት መካከል ያለውን ትስስር በሚገልጻ በፒራሚድ ሞዴል ይገለጻል here are three types of models ሶስት አይነት ሞዴሎች አሉ the first pyramid of number the second pyramid of biomass the third pyramid of energy እያንዳንዳቸውን ቀጥታ እናያለን pyramid of numbers from the name you can understand pyramid of number it talks about number so pyramid of number it represents the number of individual organisms at each trophic level በእያንዳንዱ ኦርጋኒዝም ትሮፊክ ሌቭል ላይ የምግብ ወይ ደግሞ የምግብ ሰንሰለት የምግብ ቼን ላይ ያላቸውን ፖዚሽን ያለው ቁጥር ነው የሚናገረው pyramid of number it is a graphical representation showing the feeding relationship and the number of organisms at each trophic level በእያንዳንዱ ትሮፊክ ሌቭል ላይ ያለውን የምግብ ዝምድናና ቁጥራቸው ይናገራል the number of individual organisms generally decrease passing along the food chain up to up but not always true look pyramid of numbers የሚያሳየው ቁጥር ነው ብያቸዋለሁ ጄኔራሊ በአጠቃላይ ስናየው
ቁጥሩ ተመልከቱ እዚህ ዲያግራም ላይ አሁን ለመጀመሪያው ላይ ዛፎች ስንት ናቸው 1 2 3 4 5 ናቸው አይደል 5 የሚቀጥለው ስንት ነው መጡ የሚቀጥሉት 3 ሚዲያቆች 3 ዲሮች አሉ የሚቀጥለው ላይ ደግሞ አንድ ላይ ቁጥራቸው ስለዚህ ፕራይም ኦፍ ነምበር እየቀነሰ ነው የሚመጣው ይሄ ግን it's not always true for ላይ ቢመጣ always ግን አይሰራም የማይሰራበት አጋጣሚዎች አሉ እና ያለን እሱ በኋላ ላይ አሉን ይሄ ጄኔራል ይሄ ይሰራል ግን always አይደለም አንዳንድ ጊዜ ይሄ ሊገለበጥ የሚችልበት አጋጣሚዎች አሉ እሱ እናየዋለን if the upper trophic level number for organisms is greater than the lower trophic level both group of organisms perish or died ተመልከቱ ምን ማለት ነው the upper trophic level ነበር ለምሳሌ ነው ሰደና እዚህ ጋር ሁለት ቁጥር ላይ ያለው ከዚህ የሚበልጥ ከሆነ ሁለቱንም የሚጣፋፉት ለምን እነዚህ ቁጥራቸው ብዙ ነው ይሄ አነስተኛ ነው ስለዚህ እነዚህ የሚመገቡት በጣም ብዙ ሆኖ እዚህ ጋር ለምሳሌ 5 ነው እዚህ ጋር 20 30 ቢሆኑ እነዚህ አይበቋቸው ስለዚህ ምን ይሆናሉ እነዚህ ይጣፋሉ እነዚህ ይጣፉ እነዚህ ደግሞ የሚመገቡ ስለሚያዩ ይጣፋሉ ስለዚህ አብረው ተያይዘው ያልቃሉ ማለት ነው ስለዚህ ኢኮሲስተሙ በትክክል ባላንስ እንዲቀጥል ሁሉ ጊዜ ቁጥራቸው ከታች ጀምሮ ላይ ይቀጥል ሲኔድ እያነሰ ነው መሄድ ያለበት ሉክ ቅድም እንዳልኳችሁ በትሮፊክ ሌቭል ህግ ከታችን ወደ ላይ እየጨመረ የሚሄድ ቁጥሩ ምን ይሆን ይደኛል ከታች ወደ ላይ እየሄድን በህን ቁጥሩ እየቀነሰ መሄድ አለበት ብለናል ይሄ ግን ሁሉ ጊዜ አይሰራም ብያችሁ ነበር ያን ለማሳየት ይሄን ያለን but in some cases አልፎ ምን ሊፈጠር ይችላል the lower trophic level may contain less number of the organisms than the upper trophic level ከስር ያለው የትሮፊክ ሌቭል ከላይኛው ያነሰ የኦርጋኒዝም ቁጥር ሊይዝ ይችላል ይገለበጥ ይችላል ማለት ለምሳሌ እዚህ ፕሮዲዩሰር ተመልከቱ ዛፍ ብቻ ነው ያለው እዚህ ጋር ፕራይመሪ ኮንሱመር ይሄ ሁሉ አለው ተመልከቱ ፕራይመሪ ኮንሱመር ይሄ ሁሉ አለ we are talking about pyramid of numbers ለነምበር ነው ያወራን ያለው ሌላው ነገር ታውት ሌላው ሰከንደሪ ኮንሱመር ደግሞ ተመልከቱ እነዚህ ደግሞ ቁጥራቸው ከነዚህኞች እንደው አንድ ይጨምራል ስለዚህ እንደዚህ ያለ የሚገጠምበት አጋጣሚ አለ ለነምበር ኦፍ the low trophic level may contain less number of organisms than the upper trophic level the pyramid becomes inverted pyramid ምን ይሆናል እንደዚህ ያለ ሲፈጠን inverted ይገለበጣል ማለት ነው so this happen in parasitic food relationship parasitic ይሄ የሚፈጠረው መቼ ነው ፓራሳይታዊ የሆነ የምግብ ትስስር ሲኖር ነው አንድ ኦርጋኒዝም ላይ ሌሎች ጥገኛ ሆነው የሚኖሩ ከሆነ አንድ ኦርጋኒዝም ላይ ብዙ ማስተናገድ ስለሚችል ስለሆነስ ፓራሳይቲክ ፒራሚድ ብለን እንጠራዋለን ማለት ነው one host but large number of parasites አንድ ጥገኛ ሆኖበት ይኖራል እነሱ ቁጥራቸው ብዙ ሊሆን ይችላል ይሄ ኢንቨርትድ ነው እንለዋለን the second point what we will talk about pyramid of energy I will remember pyramid of number it talks about number pyramid of energy talks about energy ይሄ ደግሞ ስሙ እንደሚያሳየው ስለ ኤነርጂ ነው የሚያወራው so pyramid of energy shows the amount of energy lost and transferred in each trophic በእያንዳንዱ trophic level ላይ ምን ያህል ኤነርጂ ተፈጠረ ምን ያህሉ ደግሞ ወደሚቀጥለው ተመጋቢ ተላለፈ የሚለው የሚያጠናት ነው ማለት pyramid of energy ብለን እንጠራዋለን describes less energy is found describes less energy is found each next trophic level በእያንዳንዱ ቀጥሎ ባለው trophic level ላይ ኢነርጂ እያነሰ ይሄዳል ነው a small portion of food becomes why ለምንድን ነው ኢነርጂው ከታች pyramid of energy ላይ እየቀነሰ ኢነርጂ ወደ ላይ trophic level በጨመረ ቁጥር ኢነርጂ ለምን እየቀነሰ ይሄዳል ብለን ስናስብ why ስንል the answer becomes a small portion of food becomes part of the organism body የተወሰነ ኢነርጂ ራሱ ኦርጋኒዝሙ ጋር ይዋሃድና እዛው ይቀራል ማለት ነው እዛው ይዋሃድና ይቀራል much of the rest of the food is used to various activities of the organism የተወሰነውን ደግሞ አብዛኛውን ደግሞ ኦርጋኒዝሙ ራሱ ይጠቀምበታል ሲንቀሳቀስ ሲሮጥ ሲመገብ ሲተኛ ኢነርጂ የሚጠቀምበት የተወሰነ ኢነርጂ ራሱ ኦርጋኒዝሙ ያባክነዋል የሚጠቀምበታል ማለት ነው ሁለተኛው አማራጭ ሰውነቱ ጋዛው ጋር ስጋ ይሆን እየደለበ ይቀመጣል ኢነርጂው ማለት ነው አይጠፋም ኢነርጂ is neither created nor destroyed የሚላል በኬሚስትሪ ጋችሁ that's why let's see the diagram ለምሳሌ እዚህ ጋር ፕሮዲዩሰርስ አሉ ወደ 1 ሚሊዮን ኪሎ ካሎሪ ኦፍ ሰንላይት ኢነርጂ ወደ ቀየሩ እንበል ወደ ኬሚካል ኢነርጂ ቀየሩት ከዛ እነሱ 1 ሚሊዮን ኪሎ ካሎሪ ኦፍ ሰንላይት ተጠቅመው ምን ያስቀሩ 10,000 ኪሎ ካሎሪ ይሄ ኤግዛምፕል 10,000 ኪሎ ካሎሪ ኢነርጂ በኪሎ ካሎሪ ስለሚለካ ፕሮዲዩስ ያደረጉ ማለት ነው ከዛ እነሱ የተወሰኑ ይጠቀሙበታል መራባትን ራሳቸው ለመኖር ይጠቀሙበታል ወገኖች ጥራንቸል ደግሞ መታ ስትመገብ ስንተላለፍላት ከነሱ ካላቸው ላይ 1,000 ኪሎ ካሎሪ ተቀበላለች ማለት ነው ይሄ 1,000 ኪሎ ካሎሪ ቀጥሎ ማን በላት እሷ ሰከንደሪ ኮንሱመር መቶችን አንጠልጥሎ ተመገባ ሲቀበል ይሄ 1,000 ኪሎ ካሎሪ የተቀበለችው ማስተላለፍ አትችልም 900 ባክኗል በዚህና በዚህ መካከል ስንት አለ 900 ነው አይደል ልዩነቱ 1,000 እናንተ 900 ኪሎ ካሎሪው ኦሬዲ በሷ ጋር ተያይዞ ግማሹ በሙቀት ምክንያት ጠፍቷል ግማሹ ደግሞ ሰውነቷ ጋር ተዋህዳ ስለዚህ 100 ኪሎ ካሎሪ ብቻ ይደርሰዋል ማለት ነው የሚቀጥለው ደግሞ ተርሸሪ ኮንሱመሩ ደግሞ ልክ ይሄን አስደው ሲበላው ይሄ ምን ያህል አባክኖታል ይሄ 100 ካሎሪ ተቀብሎ ነበር ለዚህ የደረሰው ስንት ነው 10 ኪሎ ካሎሪ ለመጨረሻው ደረሰው ስለዚህ 90 ኪሎ ካሎሪው
90 ኪሎ ካሎሪው አንደኛ ወፋር ተጠቅማበታለች ሁለተኛ ደግሞ ባክኗል ስትበር ስትንቀሳቀስ ተጠቅማበታለች ተወሰነ ደግሞ ስጋው ጋር ተዋህዶ ግን 10 ኪሎ ካሎሪ ለዚህ ደርሶታል ማለት ነው ሌላ የለም እንጂ ሌላ ኤነርጂ እየቀነሰ ይሄዳል ማለት ነው ይሄ ፒራሚድ ኦፍ ኤነርጂ ነው ስለዚህ ፒራሚድ ኦፍ ነምበር ሆነ ፒራሚድ ኦፍ ኤነርጂ ጄኔራሊ ምን ያደርጋል ትሮፊክ ሌቭል በጨመረ ቁጥር it becomes what decrease እየቀነሰ ይሄዳል ማለት ነው the last point of the unit it talks about pyramid of biomass. Pyramid of biomass is a measure of dry organic matter produced in a given community. በአንድ ኮሚኒቲ ውስጥ በእያንዳንዱ ትሮፊክ ሌቭል እያንዳንዱ ኦርጋኒዝም ያለው ክብደት is known as biomass. ማስ ማለት መጠነቁስ ነው አይደል biomass ላይፍ ማለት ስለዚህ biomass ማለት የህይወት ያለው ነገር ክብደት ማለት ነው a pyramid of biomass is more useful than the pyramid of numbers. pyramid of biomass ከpyramid of number በጣም የተሻለ ዲስክራይብ ማድረግ ይችላል why ብንባል ለምንድን ነው የተሻለ pyramid of biomass ከpyramid of numbers ለምን ተሻለ ብንባል because it indicates the quantity of living things present in trophic በእያንዳንዱ ትሮፊክ ሌቭል ላይ ተደምሮ እያንዳንዱ ኳንቲቴቲቭ የሆነ ያስቀምጣል ማለት ነው ኳንቲቴቲቭ የሆነ በቁጥር ሊገለጽ የሚችል ማስቀመጥ ይችላል ለምሳሌ እዚህ ጋር የመጀመሪያው ላይ ፕሮዲዩሰር ላይ ጠቅላላ ያለው ክብደት የባዮማሱ ክብደት 1000 ኪሎ ግራም ነው ኬጂ ነው ማለት ነው ሁለተኛው ስቴፕ ላይ ደግሞ 100 ኪሎ ግራም ነው ይሄ ባዮማሳቸው ያለው ጠቅላላ የሚናገረው ሶስተኛው ላይ 10 ኪሎ ግራም ነው አራተኛ ኪሎ ግራም ነው ማለት ነው ስለዚህ ይሄ ባዮማስ ነው ኢንተርስትራል ኢኮሲስተም ያላቸው ጠቅላላ በየአይነት ትሮፊክ ላይ ያለው የኦርጋኒዝም ክብደት ማለት ነው አዳመጣችሁ እናመሰግናለን ላይክ ሼር ኮሜንት ሰብስክራይብ በማድረግ